በእንግሊዝ ሊግ ካፕ ማንቸስተር ዩናይትድ እና ኒውካስል ዩናይትድ ተጋጣሚዎቻቸውን አሸንፏል። በተለይ በማንቸስተር ዩናይትድ በኩል የማርከስ ራሽፎርድ ወቅታዊ ብቃት እጅግ በጣም አስደናቂ ነው። በትላንት ምሽቱም ጨዋታ ለማንቸስተር ዩናይትድ አሸናፊነት ትልቁን አስተዋጽኦ አበርክቷል። ከሱ ጋር የሚተያዘ መረጃ እናነሳለን። ከዛ በተጨማሪ እንግዲህ ወቅቱ የዝውውር እንደመሆኑ መጠን ከዝውውር ጋር ተያያዥነት ያላቸው በርከት ያሉ ጉዳዮችንም በቆይታችን እያነሳን የምንቆይ ይሆናል ማለት ነው። ትላንት ምሽት ሁለት ጨዋታዎች ናቸው የተከናወኑት። ማንቸስተር ዩናይትድ ከቻርልተን አትሌቲክ እንዲሁም ደግሞ ኒውካስል ዩናይትድ ከሌስተር ሲቲ የተገናኙበት ጨዋታ ላብነት ይጠቀሳል። ሁለቱም በተለይ ኒውካስል ዩናይትድ እና ማንቸስተር ዩናይትድ በሜዳቸው ተጫውቶ ተጋጣሚዎቻቸውን አሸንፈው ሊወጡ ችለዋል። ማንቸስተር ዩናይትድ ትላንት በኦልድ ትራፎርድ ስታዲየም ቻርልተን አትሌቲክን ባስተናገደበት ጨዋታ 3-0 በሆነ ውጤት ነው ያሸነፈው። እዚህ ጨዋታ ላይ ማርከስ ራሽፎርድ በ90 እና በ94ኛው ደቂቃ ሁለት ግቦችን ሲያስቆጠር ቀሪዋን አንድ ጎል ደግሞ አንቶኒ ነው ያስቆጠረው። በእነዚህ ሁለት ተጫዋቾች አማካኝነት ዩናይትድ 3 ግቦችን አስቆጥሮ 3-0 በሆነ ውጤት አሸንፏል። እዚህ ጨዋታ ላይ የማርከስ ራሽፎርድን አሁንም አስደናቂ ብቃት ማንሳት እጅግ በጣም አስፈላጊ ነው። ምክንያቱም ይህ ተጫዋች ካለፉት 6 ጨዋታዎች በ7 ግቦችን ማስቆጠር ችሏል እና ለማንቸስተር ዩናይትድ ስኬት በተለይ ማንቸስተር ዩናይትድ ባለፉት 8 ጨዋታዎች በአንዱም አልተሸነፈም እና ሳይሸነፍ ውጤታማ እንዲሆን ከማድረግ አኳያ የማርከስ ራሽፎርድ አስተዋጽኦ እጅግ በጣም የጎላ መሆኑን ቀደም ሲል ያስቀመጥኩት ቁጥር ያሳያል። እናም ማርከስ ራሽፎርድ እና ማንቸስተር ዩናይትድ የሚገርም ፎርም ላይ ነው የሚገኙት ማለት ነው። በጣም የሚገርመው አሰልጣኝ ቴንሃግ በትላንትናው ጨዋታ ከአንድ ተጫዋች በስተቀር ሌሎቹ ቋሚ ተሰላፊዎች አልነበሩም። አንቶኒ ብቻ ነበር በቋሚ አሰላለፍ ውስጥ በተደጋጋሚ ጊዜ ሲጫወቱ ከነበሩ ተጫዋቾች መካከል በትላንትናው ስኳድ ውስጥ የተካተተው። አብዛኞቹ ግን ወጣ ገባ እያሉ የሚጫወቱ ተጫዋቾች ነበረ በቋሚነት እንዲሰለፉ ድል የተሰጣቸው። በኋላ ላይ ግን አሰልጣኙም 1-4 ተጫዋቾችን በተለይ በቋሚነት ይሰለፉ የነበሩትን ቀይረው በማስገባታቸው ምክንያት ተጨማሪ ግቦችን አስቆጥረው እንዲወጡ ምክንያት ሆናል። ለምሳሌም ካዝሜሮና ራሽፎርድ በ60ኛው ደቂቃ ነው ሁለቱም ተቀይረው የገቡት። ከዛ ባለፈ ክርስቲያን ኤሪክሰን ደግሞ 61ኛው ደቂቃ ላይ ተቀይሮ መግባቱ ይታወቃል። 34ኛው ደቂቃ ላይ ደግሞ ዋምቢሳካም እንደዚሁ ዲያጎ ዳሎትን ተክቶ ገብቷል። ዲያጎ ዳሎት እንደሚታወቀው በአሰልጣኝ ቴንሃግ ቁጥር አንድ ተመራጭ ነው በቀኝ መስመር ተከላካይ ስፍራ። ነገር ግን ጉዳት ላይ የነበረ በመሆኑ ምክንያት ዋምቢሳካ ነበረ በተደጋጋሚ የመሰለፍ እድሎችን እያገኘ የነበረው በተለይ ከዓለም ዋንጫ ወዲህ። ነገር ግን ትላንት ወደ ቋሚ አሰላለፍ ቢመለስም 34ኛው ደቂቃ ላይ በመጎዳቱ ምክንያት ተቀይሮ ወጥቶ ዋምቢሳካ ሊገባ ችሏል ማለት ነው። ከዛ ውጭ ግን እንደጠቀስኩልህ ካዝሜሮ፣ ራሽፎርድ እና ክርስቲያን ኤሪክሰን ከ60ኛው ደቂቃ ባለ ጊዜ ውስጥ ተቀይሮ ገብተው ቡድኑ ተጨማሪ ግቦችን አስቆጥሮ እንዲወጣ በማድረጉ በኩል ትልቁን ድርሻ ሲወጡ ተመልክቶናል። ከዚህ ውጭ ግን ማንቸስተር ዩናይትድ ብዙዎቻችን እንደምናስታውሰው በአስቶን ቪላ 3-1 በፕሪሚየር ሊጉ መሸነፉ የሚታወስ ነው። ከዛ በኋላ ባሉት 8 ተከታታይ ጨዋታዎች ግን በፕሪሚየር ሊጉም በኤፍኤ ካፕም እንድና እንዲሁም ደግሞ በሊግ ካፕ ጨዋታዎች ላይ በአንዱም ሽንፈት አላስተናገደም እና ይህ የሚያሳየው ምንድን ነው? ማንቸስተር ዩናይትድ ወቅታዊ ብቃቱ እጅግ በጣም አስደናቂ መሆኑ ነው። ቀደም ሲል ራሽፎርድ ለቡድኑ ስኬት እያበረከተ ያለው አስተዋጽኦ ትልቅ መሆኑ እንዳለ ሆኑ ማለት ነው። እዚህ ጋር አድማጮቻችን አንድ እንዲረዱ የምፈልገው ነገር ምንድን ነው? የራሽፎርድ ጉዳይ ጎልቶ ወጣ እንጂ እያንዳንዱ ተጫዋች አሁን ያለበት ፎርም ማንቸስተር ዩናይትድ ስኬታማ እንዲሆን በማድረጉ በኩል ትልቁን ድርሻ እየተወጡ ይገኛሉ። ግን ራሽፎርድ በተለየ መልኩ ልዩ አስተዋጽኦ እያበረከተ ነው የሚገኘው። ስለዚህ ዩናይትድ ከፊት ለፊቱ አንድ ዋንጫ የማግኘት እድሉ ከወዲሁ የሰፋ ይመስለኛል። ምክንያቱም ትላንት በግማሽ ፍጻሜ ነው ቻርልተን በሩብ ፍጻሜ ነው ቻርልተን ያሸንፈው ወደ ግማሽ ፍጻሜው ገብቷል። በእርግጥ ከፊት ለፊት እንደ ማንቸስተር ሲቲ ያሉ ትላልቅ ቡድኖች ይኖራሉ። ግን እነሱ በቀጣይ መርሃ ግብራቸው ወደ ቀጣዩ ዙር ያልፋሉ ወይስ አያልፉም የሚለውን ነገር መጠበቅ የግድ ነው የሚሆነው። በአጠቃላይ ግን ማንቸስተር ዩናይትድ ቢያንስ ይህንን ዋንጫ የማግኘት እድሉ ሰፊ መሆኑን የሚጠቁሙ ነገሮች ከፊት ለፊት ይታያሉ። በነገራችን ላይ የፊታችን ቅዳሜ ማንቸስተር ዩናይትድ እና ማንቸስተር ሲቲ በፕሪሚየር ሊጉ የማንቸስተር ከተማ ደርቢ ጨዋታቸውን የሚያከናውኑ መሆኑን በዚህ አጋጣሚ ለመጠቆም እወዳለሁ። ሌላው የኒውካስል ዩናይትድና የሌስተር ሲቲን ጉዳይ እናንሳ። ኒውካስል ዩናይትድ በያዝነው የውድድር ዓመት በእንግሊዝ ፕሪሚየር ሊግ የበርካታ የእግር ኳስ ቤተሰቦችን ትኩረት ካገኙ ቡድኖች መካከል የሚጠቀስ ነው። ምክንያቱም እንደምናስታውሰው በሊጉ ቢያንስ በአውሮፓ መድረክ መሳተፍ የሚያስችለውን ውጤት ለማግኘት ከፍተኛ ጥረት እያደረጉ ከሚገኙ እንዲሁም ደግሞ ትላልቅ የሚባሉ ተጋጣሚ ቡድኖችን እየፈተነ የሚገኝ ቡድን ነው።
ከፕሪሚየር ሊጉ ባሻገር ደግሞ በዚህ በእንግሊዝ ሊግ ካፕም ጠንካራ ተፎካካሪ መሆኑን ያሳየ የመጣ ቡድን ነው። ምክንያቱም ወደ ግማሽ ፍጻሜው መግባታቸውን ካረጋገጡ ቡድኖች መካከል አንዱ ሆኗል። ኒውካስል ዩናይትድ ትላንትና በሴንት ጀምስ ፓርክ ስታዲየም ሌስተር ሲቲን ባስተናገደበት ጨዋታ 2-0 በሆነ ውጤት ነው ያሸነፈው። ዳንኤል በርንና ጆኤል ተናቸው ሁለቱን ያሸናፊነት ግቦች ያስቆጠሩት። ይህንን ተከትሎ ኒውካስል ዩናይትድ ወደ ግማሽ ፍጻሜው መግባቱን አረጋግጧል ማለት ነው። በዚህ አጋጣሚ አንድ ማስተዋወስ ያለብን ነገር ምንድነው? በ1990ዎቹ አጋማሽ የቡድን በኪቨን ኪገን በሚሰለጥንበት ጊዜ በሊጉ እጅግ በጣም ድንቅ ከሚባሉ ቡድኖች መካከል አንዱ ነበር። ነገር ግን ከ1990ዎቹ ከተጠናቀቁ በኋላ ግን የነበረው ኒውካስል ዩናይትድን ከተመለከትን የዛን ያህል በሊጉ ተደጋግሞ ስሙ ለፉክክር የሚጠራ ቡድን አልነበረም። ዘንድሮ ግን ያንን ቡድን መልሰውታል አሰልጣኝ ኤዲ ሆይ የሚል ምስጋናዎችና ሙገሳዎች እየደረሷቸው ነው የሚገኙ። በእርግጥም የቡድኑን ጥንካሬ ስንመለከት ሊያስብል የሚችሉ ነገሮች ብዙ ነገሮች አሉ። ሆኖም ግን አሁን እንደ ማንቸስተር ዩናይትድ፣ ቼልሲ፣ ቶትናምን የመሳሰሉ ቡድኖች ከኒውካስል ተሽለው መቅረባቸው ስንመለከት ደግሞ የሚባለው ነገር እውነት በ1990ዎቹ አጋማሽ ላይ ከነበረው ኒውካስል ዩናይትድ ጋር መወዳደር የሚችል ነው ወይ የሚሉ ጥያቄዎች እንዲነሱ ይደረጋሉ። እኔ በግሌ በ1990ዎቹ አጋማሽ የነበረው ኒውካስል ዩናይትድ ምናልባትም በክለቡ ታሪክ በጣም ልዩ የሚባል ነው። ምክንያቱም ትላልቅ የሚባሉ እንደነ ሌስ ፈርዲናንድና አለን ሽረርን የመሳሰሉ ትላልቅ ተጫዋቾችን የያዘ ቡድን ነበረ። አሁን ግን በዛ ደረጃ እየተፎካከረ ያለ ቡድን ነው ብሎ ለመናገር የሚያስቸግር ይመስለኛል። ለማንኛውም ኒውካስል ዩናይትድ ዘንድሮ ምርጥ ብቃት ላይ መሆኑ ግን ሁላችንም የሚያስማማን ነው። ሌላው እንግዲህ ዛሬ የሚከናወኑ መርሃ ግብሮች አሉ። ኖቲንግሃም ፎረስት ከወልቭስ ምሽት 4:45 ላይ ሲጫወቱ፣ ሳውዝሃምፕተንና ማንቸስተር ሲቲ ደግሞ 5:00 ላይ ይገናኛሉ። ሳውዝሃምፕተን በፕሪሚየር ሊጉ ላለመውረድ የሚጫወት ቡድን ነው። ማንቸስተር ሲቲ ደግሞ በፕሪሚየር ሊጉ ለዋንጫ የሚፎካከር ከመሆኑም ባለፈ በኤፍኤ ካፕና በዚሁ በሊግ ካፑም ዋንጫውን ያነሳሉ ተብለው ቅድመ ግምት ካገኙ ትላልቅ ቡድኖች መካከል የሚጠቀስ ነው። ስለሆነም የዛሬውን ጨዋታም በቀላሉ አሸንፎ ወደ ግማሽ ፍጻሜ ይገባል የሚል ትልቅ ግምት አግኝቷል። ወደ ኮፓ ኢታሊያ መርሃ ግብሮቻችን እንለፍ። በኮፓ ኢታሊያ የጥሎ ማለፍ መርሃ ግብር ትላንትና አንድ ጨዋታ ተካሂዶ ነበረ። ኢንተር ሚላን ከፓርማ የተገናኙበት ጨዋታ ለአብነት ይጠቀሳል። ኢንተር ሚላን በፓርማ ስታንኮ ጁሪች ባስቆጠራት ብቸኛ ጎል 1-0 ሲመራ ቆይቶ ነበር። ነገር ግን ላውታሮ ማርቲኔዝ እና ፍራንሲስኮ አቸርቢ ባስቆጠሯቸው ሁለት ጎሎች አማካኝነት ኢንተር ሚላን ፓርማን 2-1 በሆነ ውጤት አሸንፏል። መርሃ ግብሩ ዛሬ ምሽትም ሲቀጥል ምሽት 5:00 ላይ ኤሲ ሚላን ከቶሪኖ እንደዚሁ ሲገናኙ፣ ነገ ደግሞ ፊዮረንቲና ከሳምፕዶሪያ፣ ሮማ ደግሞ ከጄኖዋ 2:00 ላይ እንደዚሁ ምሽት መርሃ ግብሮቻቸውን የሚያከናውኑ ይሆናል። በስፔን ሱፐር ካፕ ደግሞ የግማሽ ፍጻሜ ጨዋታዎችም እንደዚሁ በዛሬው ዕለት የሚከናውኑ የሚሆነው ሪያል ማድሪድ ከቫሌንሺያ ምሽት 4:00 ላይ ሲገናኙ፣ ነገ ደግሞ ሪያል ቤቲስ ከባርሴሎና በተመሳሳይ ምሽት 4:00 ላይ መርሃ ግብሮቻቸውን የሚያከናውኑ ይሆናል። የጆዋ ፍሌክስን ጉዳይ እናንሳ። ጆዋ ፍሌክስ በጣም የሚገርም ነገር 2019 ላይ ከቤኔፊካ ወደ አትሌቲኮ ማድሪድ ሲዘዋወር 113 ሚሊዮን ፓውንድ ነበር የወጣበት። በጣም ከፍተኛ ነበር። እድሜውም 19 ነበርና ለ19 ዓመት ተጫዋች አትሌቲኮ ማድሪድ እንዴት የዚህን ያህል ገንዘብ ያወጣል የሚሉ በጣም በርካታ ትንታኔዎች ተሰርተውበት እንደነበር አስታውሳለሁ። ሆኖም ግን ልጁ አትሌቲኮ ማድሪድን ከተቀላቀለ በኋላ ከተባለለት አንጻር ሲታይ አትሌቲኮ ማድሪድን የዛን ያህል የጠቀመ ተጫዋች አለመሆኑን በደንብ እየተመለከትን ነው የምንገኘው። እንደውም ቤኔፊካ በነበረበት ሰዓት የነበረው ጆዋ ፍሌክስ ብዙ ይነገርለት ነበር። አትሌቲኮ ማድሪድ ከመጣ በኋላ ግን እምብዛም በስኬታማነቱ ወይም ደግሞ ቡድኑን ውጤታማ ከማድረግ አኳያ ስሙ በተደጋጋሚ ጊዜ ሲነሳ የማንሰማው አይነት ተጫዋች ነው። ለዚህም እንደ ማሳያ ሊወሰድ የሚችለው ከአመት አመት ይሻሻሻል ብለው ሲጠብቁ የነበሩ አትሌቲኮ ማድሪዶች ተጫዋቹን በውሰት ለቼልሲ ለመስጠት መወሰናቸው ነው። የሚገርም ነገር የዚህ ተጫዋች ውጤታማ አለመሆን ሁለት ምክንያቶች ይነሱበታል። አንደኛው ችግሩን የተጫዋቹ አድርገው የሚወስዱ አሉ። ተጫዋቹ በባህሪው ቸልተኛ አይነት ነውና ያ በእግር ኳስ ኬሪየሩ ላይ የፈጠረው የራሱ የሆነ ተጽዕኖ አለ የሚሉ በርከት ያሉ አስተያየቶች ይመጣሉ። አንዳንዶች ደግሞ ምንድን ነው የሚሉት፣ አሰልጣኝ ዲያጎ ሲሞኒ የሚከተለው ጨዋታ ስልት ለተጫዋቹ ምቹ አለመሆን የፈጠረው ችግር ነው ጆዋ ፍሌክስ እንደዚህ ሊጠፋ የቻለው የሚልም አስተያየት የሚሰነዝሩ አሉ። እርግጥ ነው የዲያጎ ሲሞኒ አጨዋወት በጣም ደረቅ የሚባል
ታክቲካሊ ሆኖ ነገሮች ላይ በጣም ፎከስ የሚያደርግ ከመሆኑ ጋር ተያይዞ ተጫዋቹ በሚፈልገው መልኩ እንዲጫወት ንጻነቱን እንዳልሰጠው ከዚህ በፊት ታላላቅ የፖርቹጋል የእግር ኳስ ባለሙያዎች ሲናገሩ እንደነበረ የሚታወስ ነውና እንደውም ሲሉ የነበረው ምንድነው ጆአ ፌሊክስ መጫወት እንደሚፈልገው እንዲጫወት ይፈቀደለትና ከዛ በኋላ አሰልጣኝ ዲያጎ ሲሞኒ ውጤቱን ያገኘዋል የሚል አስተያየት ሰንዝረው ነበር። እንደዛም ሆኖ ግን ያው ዲያጎ ሲሞኒ ባንድ ነገር ላይ አቋም ከያዘ ፍንክች የማይል አሰልጣኝ መሆኑ ይታወቃልና ከዚህ ጋር ተያይዞ ተጫዋቹ በሚፈልገው መንገድ ሳይሆን አሰልጣኙ እንዲጫወትለት በሚፈልገው መንገድ ሲጫወት ቆይቷል። ይሄም ደግሞ ውጤታማ እንዳላደረገው እየተመለከተን የሚገኘው በተለይ ቤኔፊካ በነበረበት ሰዓት በ9ና በ10 ቁጥር ቦታዎች ላይ ይጫወት ነበር። በእነዚህ ቦታዎች ላይ ሲጫወት ደግሞ ግቦችን ያስቆጥራል፣ ለግብ የሚሆኑ ኳሶችንም አመቻችቶ በማቀበሉ ረገድ በጣም ውጤታማ ነበርና በእነዚህ ሁለት ቦታዎች ላይ ያፈራረቀ ቢያጫውተው ዲያጎ ሲሞኒ ከጆአ ፌሊክስ የሚፈልገውን ነገር ያገኛል እና በዚህ መንገድም ቢሞክረውም ተብሎ ነበር። ነገር ግን እሱንም ሊቀበል አልቻለም ዲያጎ ሲሞኒ። ስለዚህ ባመነበት መንገድ ያጫወተው ቆየ። ነገር ግን የኋላ ኋላ ተጫዋቹም እየተሰላቸ መጣ። በአንድ ወቅትም መልቀቅ እንደሚፈልግ ሲናገር ቆየ። በኋላ ላይ ክለቡ ራሱ ተጫዋቹን በውሰት ለመልቀቅ ፍላጎት አሳየና ከቼልሲ ጋር ተስማምቶ ለአንድ አመት በውሰት ለመልቀቅ የመጨረሻ ስምምነት ላይ ደርሷል። እንደውም ትላንት ምሽት የጤና ምርመራ ለማድረግ ወደ እንግሊዝ መግባቱን ሰምተን ነበር። ከሞላ ጉድል እስካሁን አድርጎ ይጨርሳልና እንግዲህ ወደ ቼልሲ መግባቱ ነገር እርግጥ እየሆነ መጥቷል ማለት ነው። በጣም የሚገርመው ቼልሲ ለዚህ ተጫዋች የውሰት ዝውውር 11 ሚሊዮን ፓውንድ የሚከፍል መሆኑ ነው። እንግዲህ ብዙ ጊዜ ዝውውር ሲባል የውሰት ውል በውሰት ተጫዋች ሲዘዋወር ክለቡ አስፈራሚው ክለብ ደሞዙን ይከፍላል። ከዛ በተጨማሪ ግን እንብዛም የዚህን ያህል ከፍተኛ ገንዘብ ሲከፍል አይታይም ነበር። አሁን ግን ቼልሲዎች በአጥቂ ክፍል ያለባቸውን ችግር መቅረፍ የግድ አስፈላጊ ሆነው ስላገኙት ጆአ ፌሊክስን ለማግኘት በውሰት 11 ሚሊዮን ፓውንድ ለመክፈል ተስማምተዋል ማለት ነው። እሱም ቢሆን ቅድመ ሁኔታዎች ተቀምጠውለታል። ይህ ማለት ምንድነው? 2026 ላይ ተጫዋቹ ኮንትራቱን ያጠናቅቃል። ነገር ግን ወደ ቼልሲ ከመሄዱ በፊት እስከ 2027 ድረስ የሚያቆየውን ኮንትራት አራዝሞ ነው የሚሄደው። ይህንን የማያደርግ ቢሆን ኖሮ ወደ ቼልሲ የመዘዋወር እድሉ ጠባብ ይሆን ነበር ማለት ነው። ስለዚህ ጆአ ፌሊክስ ከሞላ ጎደል የቼልሲ ተጫዋች መሆኑ እየተረጋገጠ ነው የሚገኘው። ቼልሲዎች ደግሞ በአጥቂ ስፍራ ላይ ያለባቸውን ችግር ብዙዎቻችን እናውቃለን እና ያንን ችግር ከማቃለል አኳያ ትልቁ ሚና ይጫወታል ተብሎ የሚታሰብ ተጫዋች ነው። እንግዲህ ሳካለታሉ የሚለውን ነገር በሂደት ወደፊት የምንመለከተው ይሆናል። ከጆአ ፌሊክስ ጋር ተያያዥነት ያለው መረጃ ይህንን ይመስላል። ሌላው ከዚሁ ከቼልሲ ዜና ሳንወጣ ፖል መርሰን አቡማያንግን በተመለከተ የሰጠውን አስተያየት እንመልከት። በቼልሲ ቤት ያለው የእግር ኳስ ህይወት አብቅቷል የሚል አስተያየት ነው የሰጠው። እውነት ነው፣ ይህ ተጫዋች ከአርሰናል ወጥቶ ወደ ባርሴሎና ከሄደ በኋላ ጥሩ ጊዜ አሳልፏል። እውነት ለመናገር ምክንያቱም 24 ጨዋታዎችን አድርጎ 13 ግቦችን ያስቆጠረው ይሄ ቀላል የሚባል ሪከርድ አይደለም እና በዚህ ሳቢያ እንደውም ባርሴሎናዎች ተጫዋቹን ይሸጡታል ተብሎም አልታሰበም ነበረ፣ ወይም አሳልፈው ይሰጣሉ ተብሎ አልተጠበቀም ነበረ። የኋላ ኋላ ግን ለቼልሲ አሳልፈው ሰጡት። ወደ ቼልሲ ከመጣ በኋላ ግን ያ የምናውቀው በጣም አስደናቂ የምንለው ከዓለማችን ምርጥ አጥቂዎች መካከል አንዱ የነበረው አቡሜያንግ ግን መመልከት አልቻለም። እንደውም በ16 ጨዋታው 3 ግቦችን ብቻ ነበር ማስቆጠር የቻለው እና ከዚህ በመነሳት የቼልሲ ደጋፊዎችም በተጫዋቹ በጣም እየተሰላቹ እንደነበረ የሚገልጹ መረጃዎች ሲወጡ ነበረ። ከዛ ውጭ አሁን በሊጉ 10ኛ ደረጃ ላይ ተቀምጧል፣ ከኤፍ ኤ ካፕ ውድድር ውጭም ሆኗል እና ይሄ እንኳን እንዳይፈጠር የዚህ ተጫዋች አስተዋጽኦ ሜዳ ውስጥ የነበረው ማለት ነው በጣም ዝቅተኛ መሆኑን ብዙዎቻችን ተመልክተናል እና ከዚህ አንጻር በዚህ ክለብ ውስጥ የመቆየት እድሉ ጠባብ ስለመሆኑ እኛም ስናነሳ እንደነበረ የሚታወስ ነው። ስለዚህ በቅርቡ አቡሜያንግና ቼልሲ የመለያየታቸው ነገር ወይም ደግሞ ኮንትራታቸውን የማቋረጣቸው ነገር እሁን ይሆናል የሚሉ መረጃዎች እንደዚሁ እየወጡ እንደነበረ የሚታወስ ነው። እንግዲህ አቡሜያንግ ወደ አርሰናል ከመጣ በኋላ ምን አይነት ተጫዋች እንደነበረ ብዙዎቻችን እናስታውሳለን። እንዳልኩ ከአርሰናል ከወጣ በኋላም በባርሴሎና ቤት ውስጥ በነበረው ቆይታም ጥሩ ጊዜ ካሳለፉ ተጫዋቾች መካከል አንዱ ነው። ሆኖም ግን ቼልሲ ቤት ከመጣ በኋላ አንዳንድ ጊዜ ሜዳ ውስጥ ሁሉ ለመሮጥ ሲቸገር ሁሉ ተመልክተናል እና ከዚህ አንጻር እንደማይቆይ እርግጠኛ ሆኖ መናገር ይቻላል። ምናልባት ግን ይህንን ዜና የሰሙ ሰዎች አቡማያን
ቼልሲ ጋር ላይዘልቅ ይችላል የሚሉ መረጃዎችን የሰሙ አንዳንድ ክለቦች ደግሞ ተጫዋቹን የማስፈረም ፍላጎት እንዳላቸው እያሳዩ ነው። ለምሳሌ አትሌቲኮ ማድሪድ መውሰድ ይቻላል። አትሌቲኮ ማድሪድ ጆአ ፍሌክስን ከሞላ ጎደል አጥቷል። ስለዚህ ሱም ለመተካት ሁለት ተጫዋቾችን በአማራጭነት ይዟል። አንደኛው ሜፒስ ዲፓይ ነው ከባርሴሎና ማስፈረም። ይሱ ካልተሳካ ደግሞ ፒየር ቡሜያን ግን ከቼልሲ ማስፈረም እና ከሁለት አንዳቸውን ዲያጎ ሲሞኒ የማምጣት ፍላጎት እንዳለው የሚገልጹ መረጃዎች ወጥቷል። አሁን ባለው የፒየር ቡሜያን ብቃት ግን የዲያጎ ሲሞኒ ተጫዋቹን ማስፈረሙ ተገቢ ነው ወይ የሚል ጥያቄ መነሳቱ የግድ ነው የሚሆነው። ምክንያቱም ብዙ ጊዜ ዲያጎ ሲሞኒ የሚጫወተው የጨዋታ ኢንቴንሲቲ ይታወቃል፣ በጣም ከፍ ያለ ነው። በጣም ብዙ መሯሯጥ የሚጠይቅ፣ ብዙ መጋፋት፣ ብዙ መታገልን የሚጠይቅ ከመሆኑ አንጻር አቡሜያንግ ቢመጣ ይህን መቋቋም ይችላሉ የሚል ጥያቄ መነሳቱ የግድ ይሆናል። አንደኛ የእድሜም ጉዳይ አለ። ኦልሞስት ወደ 33 34 ዓመቱ አካባቢ ይመስለኛል ካልተሳሳትኩኝ። በዚህ ደረጃ ያለ ተጫዋች በዲያጎ ሲሞኒ የጨዋታ ኢንቴንሲቲ ተፈላጊ ይሆናል ብሎ ማሰብ ከባድ ቢሆንም ግን ኦፊሻል የወጡ መረጃዎች እንደሚጠቁሙት ከሆነ አቡሜያንግ ግን የማስፈረም ፍላጎታቸው ከፍተኛ መሆኑን የሚገልጹ መረጃዎች እንደዚሁ እየወጡ ነው የሚገኘው። ስለዚህ እውነት ከተሳካ ተጫዋቹ ወደ አትሌቲኮ ማድሪድ የሚሄድ እድሉ ሰፊ ይሆናል ማለት ነው። ከፒኤስጂ ጋር ተያያዥነት ያላቸውን ዜናዎች ደግሞ ስንመለከት ፒኤስጂ የ2021-22 የውድድር አመት የሂሳብ ሪፖርት አቅርቧል። በዚህ መሰረት እንግዲህ 326 ሚሊዮን ዩሮ ኪሳራ እንደደረሰበት ነው ለማወቅ የተቻለው። ኪሳራ የደረሰበት ምክንያት ስታየው ደግሞ በይበልጥ አስገራሚ ይሆናል። አንደኛ ለሊዮኔል ሜሲና የሊዮኔል ሜሲ ሰርጂዮ ራሞስ እና ሐኪም ሐኪም አሽራፍን አዎ፣ ሶስቱ ተጫዋቾች ሲያስፈርም ያወጣው ከፍተኛ ገንዘብ አንዱ ክለቡ ለመክሰሩ ትልቁን አስተዋጽኦ አበርክቷል። ከዛ በተጨማሪ ደግሞ የኪሊያን ምባፔ ውል መራዘምም እንደዚሁ ለፒኤስጂ ከፍተኛ ክስረትም የበኩልን አስተዋጽኦ አበርክቷል። ሶስተኛ ምክንያት ተብሎ ደግሞ የተቀመጠው በፋይናንስ ስፖርታዊ ጨዋነት በአውሮፓ እግር ኳስ ማህበር ቅጣቶች የደረሱበት ከመሆኑ ጋር ተያይዞ ነው። ምክንያቱም ለተጫዋቾች ዝውውር ያወጣው ወጪና ገቢው አልተመጣጠነም። በዚህ ምክንያት የአውሮፓ እግር ኳስ ማህበር በስፖርታዊ ጨዋነት ደንብ መሰረት በክለቡ ላይ እርምጃ መውሰዱ የሚታወስ ነው። ከዚህ በመነሳት ተጫዋቹ ማነው ክለቡ ከፍተኛ ኪሳራ እንዳጋጠመው እየተነገረ ነው የሚገኘው። አንዳንድ የእግር ኳስ ተንታኞች ግን ፒኤስጂዎች ዛሬ ላይ የዚህን ያህል ኪሳራ ቢያጋጥማቸውም የብራንዲንግ ስራዎችን እየሰሩ ነው። በተለይ ፒኤስጂን በትልቅ ደረጃ እያስተዋወቁት ከመሆኑ ጋር ተያይዞ ዛሬ ላይ የከሰሩትን ኪሳራ ወደፊት ያገኙታል የሚሉ አስተያየቶችን እየሰነዝሩ ነው የሚገኘው። ስለዚህ አሁን ኢንቨስትመንት ላይ ናቸው። አንዳንድ ጊዜ ኢንቨስትመንት ላይ ስትሆን ደግሞ ኪሳራም ሊያጋጥም ይችላል እና ፒኤስጂንም እያጋጠመ ያለው ነገር ያ ነው የሚሉ አስተያየቶች እየመጡ ነው የሚገኘው። ከዛ ባለፈ ግን የረጅም ጊዜ ፕሮጀክት አላቸው፣ እቅድ አላቸው። ያ እቅዳቸው ደግሞ ወደ መሬት ሲወርድላቸው ወይም ደግሞ ተግባራዊነቱ ሲጀመር ፒኤስጂ አለማችን ላይ ሀብታም ወይም ደግሞ ትርፋማ ከሚባሉ ክለቦች መካከል አንዱ ሊሆን እንደሚችል የሚጠቁሙ መረጃዎችም እንደዚሁ እየወጡ ነው የሚገኘው። ዞሮ ዞሮ ግን 326 ሚሊዮን ዩሮ ኪሳራ አጋጥሞታል። ከዚህ ጋር ተያይዞ ልናነሳ የምንችለው ነገር ምንድን ነው? ሊዮኔል ሜሲ ከዓለም ዋንጫ መልስ ክለቡን መቀላቀሉ የሚታወስ ነው። ክለቡ የዚህን ተጫዋች ኮንትራት በአንድ ዓመት የማራዘም ፍላጎት አለው። ሊዮኔል ሜሲም ቢሆን ከፒኤስጂ ጋር ለተጨማሪ አንድ ዓመት የመቆየት ፍላጎት እንዳለው ያሳየው መሆኑ ተከትሎ ሁለቱ ወገኖች በቅርቡ ፊርማቸውን ይፈራረማሉ ተብሎ ይጠበቃል። የወልቭስ የእንግሊዝ እግር ኳስ ማህበርን አንድ ጥያቄ ጠይቋል። ብዙዎቻችን እንደምናስታውሰው በኤፍኤ ካፕ መርሃ ግብር ሊቨርፑልና ወልቭስ ባደረጉት ጨዋታ 2-2 አቻ መለያየታቸው የሚታወስ ነው። እዚህ ጨዋታ ላይ በመጨረሻው ደቂቃ ቶት የተባለው ተከላካያቸው ግብ ካስቆጠረ በኋላ የዕለቱ የመሀል ዳኛ ግቡ እንዳይጸድቅ አድርገው ነበረ። ይህንን የሚያደረጉበት አንደኛው ምክንያት ማቲያስ ኑኔስ የተባለው ተጫዋች ከጨዋታ ውጭ ስለነበር ነው የሚል ምላሽ ተሰጥቷል። ሆኖም ግን የወልቨርሃምፕተን አመራሮች ይህንን ጉዳይ እያመኑበት ካለመሆኑ ጋር ተያይዞ ለእንግሊዝ እግር ኳስ ማህበር ጎሉ ያልጸደቀበት ምክንያት እንዲብራራልን እንፈልጋለን የሚል ደብዳቤ ማስገባታቸው አውቋል። ስለዚህ የደብዳቤ ውጤትም በቅርቡ ይታወቃል ማለት ነው። እንግዲህ ይህን ጥያቄ ሲጠይቁ ክናል ብሎ ማሰብ ከባድ ነው፣ ምክንያቱም ብዙ ቴክኖሎጂዎችን ይጠቀማሉ። ከዛ በመነሳት ወይም ተንቀሳቃሽ ምስሎችን በተደጋጋሚ ጊዜ በማየትና በባለሙያዎች በማስገምገም ውሳኔው ትክክል አለመሆኑን ከማመን የተነሳ ሳይሆን እንዳልቀረ እኔ ገምታለሁ እና ዞሮ ዞሮ ግን ለምንድን ነው ጎሉ ያልጸደቀው የሚለው ነገር መልስ እንዲሰጣቸው የአውሮፓ እግር ኳስ ማህበርን ጠይቋል። የአልናስርን ማስተባበያ እንመልከት። አልናስር ክርስቲያኖ ሮናልዶን ካስፈረመ በኋላ ደጋግሜ አንስቼዋለሁ ከዚህ በፊትም
بأوروبا ميديوش زند ياغن يالو تكرت الجيغ بات عام كفتن يخونوال إيه عندو ترفات شونو بياس بالو كذي بفيت يتيوتر تكتاية توفيشاتشو كتر مجمرو ناستانال مولتن يام يكريستيان رونالدو أكباب البراسو كفتن ياغبي ماسكن يتونو من دزيو أستان دان برمي تاوسنو كمن بلايغن የሊጋቾ ብራንድ መሆኑን በሚያሳይ መልኩ ክርስቲያኖ ሮናልዶ በአውሮፓ ሚዲያዎች ላይ ትልቅ ተጽዕኖ እየፈጠረ ነው የሚገኙ እሱን እየተከታተሉ የሚጽፏቸው ጽሁፎች በሙሉ በተዘዋዋሪ መንገድ የሳውዲ አረቢያ ሊግና አልናስር የሚባሉን የግር ኳስ ክለብ በደንብ ፕሮሞት እያደረገው እንደሆነ እየተመለከተን ነው የሚገኘው ለዚህ ማንድ ማሳያ አድርገልን ወስደን የምንችለው ምንድነው ክርስቲያኖ ሮናልዶ በተመለከተ ይወጣው አንድ ዜና ነው እንዶም ተሳውስ እንደሆነ ሳውዲ አረቢያ ግሪክና ግብጽ የ2030 ዓ.ም ያለ ማንጨ ማዘጋጀት ፍላጎት እንዳላቸው ይታወቃል ግን ቅስቀሳ አልጀመሩምና ምንድነው ከዚህ ጋር ተያይዞ የተነሳው ነገር በዚህ በቅስቀሳ ውስጥ ክርስቲያኖ ሮናልዶም የራሱ ሚና ይጫወታል የሚል ነው እንደውም ተጫዋቹ ከአልናስር ጋር ሲፈራረም አንድም ይሰራል ተብሎ የተስማማበት ጉዳይ ምንድነው ሳውዲ አረቢያ የ2023ቱን ያለ ማንጨ ለማዘጋጀት በመታደርከው ቅስቀሳ ውስጥ እሱም ድጋፉን ይሰጣል ወይም ደግሞ የቅስቀሳው አንዱ አካል ይሆናል የሚል ነው ተብሎ ነበር ይንዶ ማርካ ዘግቦት ነበርና በኋላ ላይ ግን አልናስር ለዚህ ጉዳይ ማስተባበያ ሰጥቷል ምንድነው ያለው በትዊተር ገጻቸው ላይ የተባለው ነገር ከእውነት የራቀ ነው ክርስቲያኖ ሮናልዶ ሙሉ ለሙሉ ትኩረቱን የሚሰጠው ለአልናስር ብቻ ይሆናል ካለም ዋንጫ ቅስቀሳ ጋር በተያያዘ ምንም የሚሰራውም የሚመለከተውም ጉዳይ የሚል አስተያየት ነው የሰጡበት ማለት ነው ዞሮ ዞሮ ግን ክርስቲያኖ ሮናልዶ መጠቀም የሚችሉበት እድል ቢኖራቸው ደግሞ ምንም ጥያቄ የለውም ያለም ዋንጫን ለማዘጋጀት የሚኖራቸው የቅስቀሳ አቅምም ጀምር እንደሚችል ይገመታል ዞሮ ግን ሳውዲ አረቢያዎች ማነው አልናስሮች ይህንን ነገር አስተባብለውታል መግለጫው ላይም ሲል ነበር ልክ ክለቡን በተከላከለ ጊዜ ይሄ የክለብ የእግር ኳስ ቆይታ ብቻ ሳይሆን ካጠቃላይ ከእግር ኳሱ ጋር ለሀገሪቱ እግር ኳስም አንስቶ ሲያወራ ነበርና አንድ ምርጫ ወደፊት መራመድ የሚችልበትና ሁኔታ ለማመቻቸትም ጥሩ ድር እንደሚፈጥር እሱ ማይሄድ አያይዞ ሲያነሳ ስለነበረ ምናልባት ለአልናስር ብቻ ሳይሆን ለሳውዲ እግር ኳስ ራሱ ትልቅ ጫና መፍጠር ይችላል አው የሚገርም ነገር ማርካንዶም እሱ መግለጫ ተክሶ ነበር ዜናውን የሰራው ክርስቲያኖ ሮናልዶ የቅስቀሳው አንዱ አካል ይሆናል ወይም ደግሞ በዚህ በቅስቀሳ ዘመቻው ተሳትፎ በጣም ከፍተኛ ይሆናል ብሎ የጻፈው እሱ ነበር ማርካ ማለት ነው እሱን ደግሞ ትክክል አይደለም በሚል ነው አልናስር መረጃውን ያወጣውና የክርስቲያኖ ሮናልዶ ሚናው ለአልናስር መጫወትና ሙሉ ትኩረቱን ለክለቡ መስጠት ነው ሳውዲ አረቢያ ለምታዘጋጀው በጋራ ለምታዘጋጀው ያለም ዋንጫ የሱ ሚና እንደተባለው አይደለም እዛውስ ምንም አይመለከተውም የሚል መግለጫ ነው የሰጡበት ምናልባት ደግሞ የሳውዲ መንግስት የክርስቲያኖ ሮናልዶ በዚህ ጉዳይ ጣልቃ መግባት አስፈላጊ ሆኖ ካመነበት ደግሞ ምንም ጥያቄ የለውም ካልናስር ጋር በመነጋገር ክርስቲያኖ ሮናልዶ እዚህ በዚህስ ሚና እንዲጫወት ማድረግ ይችላል ለምሳሌ አሁን አምባሳደር በማድረግ በዚህ የዓለም ዋንጫ ያዘጋጅ አምባሳደር በማድረግ ክርስቲያኖ ሮናልዶ መጠቀም ይችላል ክርስቲያኖ ሮናልዶ ደግሞ መቀበል የማይፈልግበት ምንም ምክንያት አይኖርም ምክንያቱም ሳውዲዎች ገንዘብ የማውጣት ችግር የለባቸውም ጥሩ ገንዘብ ከከፈሉት ያንን ነገር ያደርጋል ተብሎ ነው የሚታየው እኔ እንደውም ኤክስፔክት ማድረገው ምንድነው ክርስቲያኖ ሮናልዶ በዚህ ዓለም ዋንጫ ቅስቀሳ ውስጥ የራሱን ሚና ይጫወታል የሚል ነው ለማንኛውም ይሆናል ወይስ አይሆንም የሚለውን ነገር ወደፊት በጋራ የምንመለከተው ይሆናል ግን ትልቁ ነገር ግን በክርስቲያኖ ሮናልዶ ወደ ሳውዲ ሊግ መሄዱ የሳውዲ ሊግንና አልናስር የሚባለውን ክለብ ከማስተዋወቅ አኳያ እጅግ በጣም ትልቅ ሚና እየተጫወተ ነው የሚገኘው እሱ ብቻ ሳይሆን አለማችን ላይ ትላልቅ የሚባሉ ተጫዋቾች ወደ ሳውዲ አረቢያ ሄደው የመጫወት ፍላጎት እንዲኖራቸው እንዲጫወቱ ፍላጎት እንዲኖራቸው ከማድረግ ማቋያ ትልቁን አስተዋጽኦ ያበረከተ ነው የሚገኘውና ከዚህ አንጻር የሳውዲ ሊግ በጣም ትርፋማ ሆኗል የሚል እምነት አለኝ እኔ በግሌ እባካችሁ ስለ ሜሰን ግሪንውድ ንገሩኝ የሚል መልእክት መጥቷል ሜሰን ግሪንውድ ያው እንግዲህ ክስ ላይ መሆኑ ይታወቃል ነገር ግን ከዚህ በዘለለ ወደ ማንቸስተር ዩናይትድ መቼ ወደ ዋናው ቡድን ይመለሳል ከሚለው ጋር ተያይዞ እስካሁን ይወጣ አዲስ ነገር የለም እኔ በግሌ እስካሁን ድረስ አላየሁም ነገር ግን ምናልባት ተጫዋቹ ጣጣውን ጨርሶ ወደ ክለቡ የሚመለስ ከሆነ በቀጣይ በማንቸስተር ዩናይትድ ቤት ውስጥ ትልቅ ተጽዕኖ ይፈጥራሉ ተብለው ከሚታመንባቸው ተጫዋቾች መካከል አንዱ ይሆናል አሰልጣኝ ቴን ሃግም ባንድ ወቅት ስለዚህ ተጫዋች ምቃት መመስከራቸው ተጫዋቹን ቢመለስ እንኳን የቋሚነት እድል የማግኘት በቋሚነት የመጫወት እድሉ ሰፊ መሆኑን የሚጠቁም ነው በአጠቃላይ የቼልሲ አሰልጣኝ ግራም ፖተር ቢባረርና ፖቼቲኖ ቢመጣ ክለቡ ጥሩ ጨዋታ ይጫወታል መሐመድ ኢብራሂም ነኝ ከጠምባሮ ወረዳ የሚል አስተያየት ሰጥቷል
ባለፈው አርብ ዕለት በዚሁ በማለዳ የስፖርት መረጃ ፕሮግራማችን ላይ አንስቼው ነበር አሰልጣኝ ግራም ፖተር ከቼልሲ ጋር በተለይ በእንግሊዝ ፕሪሚየር ሊጉ ያስመዘገቡት ያለው ውጤት እጅግ በጣም ደካማ መሆኑን ተከትሎ በክለቡ የመቆየታቸው ጉዳይ በጣም አጠራጣሪ ነው ስለዚህ የመሰናበታቸው ጊዜ ሩቅ አይደለም የሚል ነገር አንስተን ነበር ነገር ግን እሳቸው ቢሰናበቱስ ማን ሊመጣ ይችላል የሚልም ነገር አንስተን ስንወያይ ነበር እኔ እንደ አንድ ማሳያ ወይም ደግሞ ሊሆኑ ይችላሉ ብዬ ከገመትኳቸው አሰልጣኞች መካከል አንዱ ያለ ስራ የተቀመጡት አሰልጣኝ ማውሪዚዮ ፖቾቲኖ ይገኙበታል ስለዚህ እኚህ ሰው ወደፊትም ክለቡን የማያስደላቸው ሰፊ ሊሆን እንደሚችል የሚጠቁም መረጃም ዛሬ ማለዳ ላይ የተመለከትኩ ነበር እሳቸውም ቢሆኑ የቼልሲን የማሰልጠን እድሉ ቢሰጣቸው ስራውን ለመስራት ዝግጁ መሆናቸውን የሚገልጹ መግለጫዎችን ሰጥቷል እንግዲህ አሰልጣኙ ከፒኤስጂ ጋር ከተለያዩ በኋላ ያለ ስራ መቀመጣቸው በጣም አስደናቂ ነው ምክንያቱም አውሮፓ ላይ በጣም ትልቅ የሚባሉ ምርጥ ቡድን በመስራት ከሚታወቁ አሰልጣኞች መካከል አንዱ እንደመሆናቸው መጠን የዚህን ያህል ጊዜ ያለ ስራ መቀመጣቸው ትንሽ ግር የሚያሳይ ነው ከዛ ባለፈ ግን ዚነዲን ዚዳንም ያለ ስራ ከተቀመጡ አሰልጣኞች መካከል አንዱ ነው ምናልባት ቼልሲ አሁን ካለበት የደረጃ ሰንጠረዥ አንጻር በተለይ አስረኛ ደረጃ ላይ መቀመጡ ከግምት ሲገባ ዚነዲን ዚዳን ይመጣሉ ወይ የሚያጠያይቅ ቢኖርም ግን ደግሞ ክለቡ የሚያቀርብለት ጥቅማ ጥቅም ደግሞ ከፍተኛ ከሆነ ምናልባትም ቼልሲ ሊያሰለጥኑ ይችላሉ ተብለው ከሚጠበቁ አሰልጣኞች መካከል የሚጠቀሱ ነው ሌሎችም በርካታ አሰልጣኞች አሉ ስለዚህ ቼልሲ በቅርቡ አሰልጣኝ የመቀየሩ ነገር ብዙም የሚያከራክር የሚያደራድር አልነበረ አይደለም በነገራችን ላይ ከቦርንማውዝ ጨዋታ በፊት ቦርዱ ስብሰባ አድርጎ ነበርና አንድ ውሳኔ ወሰኑት ምንድነው ከቦርንማውዝ ጨዋታ አስቀድመን አሰልጣኙን አናሰናብትም የሚል መግለጫ ሰጥተው ነበር ይሄ የሚያሳየን ምንድነው ከቦርንማውዝ ጨዋታ በኋላ ውጤታቸው እየታየ ሊሰናብቱ የሚችሉበት እድል እንዳለ ነው ስለዚህ በቀጣይነት የሚሰው ተሰናብተው ግራም ፖተር ማለት ነው ሌላ አንድ ትልቅ አሰልጣኝ የመምጣቱ ነገር ምንም የሚያጠራጥር አይደለም ሌላው የሙድሪክ ዝውውር ጉዳይ አሰልቺ መሆኑ ቀጥሎበታል ምን አዲስ ነገር አለ የሚል ጥያቄ ተልኳል እውነት ነው በጣም አሰልቺ ነው የተለመደው ወሬ ነው አሁንም ያለው ዛሬ ጨርሳሉ አይ አልተሳካም የሚሉ መረጃዎች ናቸው እየወጡ የሚገኙት እንግዲህ አዲስ ነገር ካለ እሱንም ወደ በኋላ አካባቢ ለማየት እንሞክራለን